በዛሬው ቪዲዮ እንዴት የ18 ዓመት ቲክቶከር ጎረቤቱን ገሎ ሊታሰር እንደቻለ በዝርዝር እናያለን። Latham allegedly stabbed 52-year-old Timmy Durham to death. There's blood all over the place. I just got assault getting jumped. Aggravated manslaughter. Who drives 100 miles an hour through a residential neighborhood? What are you going to do, Karen? ይህ ዛካሪ ሊተም የተባለ የ16 ዓመት ልጅ ወደ አያቱ ቤት በቪንላንድ ኒውጀርዚ ትሮን ሂል ሮድ የተባለ ቦታ ይገባል። ነገር ግን የልጅ አባትና ባል የሆኑት አቶ ዱርሃም በዛካሪ ሊተም ያነዳጅ ግልፍተኝነት ተማረው ለዛካያቶች ቅሬታቸውን ካቀረቡ በኋላ በፍጥነት ዛካ አዲሱ ጎረቤቶቹ ከነ አቶ ዱርሃም ጋር ጸብ ውስጥ ገባ። አንዳንድ ልጆች መንጃ ፍቃዳቸውን ካገኙ በኋላ መኪና ውስጥ ለመጀመሪያ ጊዜ የገቡ ይመስል በቪዲዮ ጌም እንደለመዱት አነዳዳቸው ችለተኝነት የተሞላው እንደሆነ የሚደበቀው እውነት አይደለም። ከነገሩም እንደምንረዳው አቶ ዱርሃም ከዛካያቶች ጋር ያደረጉት ንግግር ካበቃ በኋላ የዛካያት የእብደት አነዳዱን እንዲያቆም መክረውት ዛካን ወደ አቶ ዱርሃም ቤት እንዲሄድና በሰፈር ውስጥ ለመጀመሪያ ጊዜ መንጃ ፍቃዱን እንዳገኘ ህፃን በመንዳቱ ይቅርታ እንዲጠይቅ አስገደዱት። ነገር ግን የዛካ ይቅርታ በውሸት የተሞላ ነበር። ብዙም ሳይቆይ ወደ ቁጣው ተመለሰና በግድየለሽነት መንዳቱን በመላው ማህበረሰቡ ቀጠለ። አቶ ዱርሃም ዛክ ምንም ግድ እንደማይሰጠው በማየቱና ዛሬ ቀደም ብሎ የሆነውን ነገር ሙሉ በሙሉ ውድቅ በማድረግ የዲሚንሺያ በሽተኛ ይመስል ወይም የመርሳት ችግር ያለበት ህመምተኛ ይመስል አጸያፊ ባህሪውን መቀጠሉ አቶ ዱርሃምን አስቆጣ። ከዛ በኋላ ለዛክ ያላቸው አመለካከት ጥሩ አልነበረም። እናም ያኔ ነው ሁሉም ነገር ቁልቁል መውረድ የጀመረውና ደም አፋሳሽ ፍልሚያ ተፈጥሮ የአቶ ዱርሃም ህይወት ሊያልፍ ይቻለው። በአቶ ዱርሃምና በዛካሪ ሊተም መካከል ለሞት የሚያደርስ አለመግባባት እንዲፈጠር ምክንያት የሆነው እድለኛ ያልሆኑ ክስተቶች በዘፈቀደ የተከሰቱ አልነበሩም። ምክንያቱም ብዙ ሰዎች ሊገነዘቡት ያልቻሉት ነገር ቢኖር ከሁለት ዓመት በፊት ከመጀመሪያው ግጭት በኋላ ብዙ ተጨማሪ ትናንሽ ግጭቶችና መስመር ያለፉ ንትርኮች በዱርሃም ቤተሰብና በዛካሪ ሊተም መካከል መፈጠሩን ነበር። ነገሮች በእንደዚህ አይነት ሁኔታ እየተፋፋሙና ውጥረቱ እየጨመረ መጥቷል። ለምሳሌ በኤፕሪል 6 ማለትም ግድየው ከተፈጸመ 6 ወር ቀደም ብሎ ሌተም ራሱን ከአቶ ዱርሃም ሚስት ካትሪን ጋር የነበረውን የጦፈ ግጭት ሪከርድ አድርጎ ነበር። በቪዲዮ ላይ በግድየለሽነት አነዳድ ውስጥ ታማረር አሰሬ ኬራን እያለ ደጋግሞ ይጠራታል። እናም ያን ቪዲዮ ቲክቶክ ላይ ከለቀቀው በኋላ ቫይራል ይሆናል። What are you going to do, Karen? That's not my name. So get my name straight. Go ahead. You okay, Karen? Go ahead, get my tag. Go. Get my tag, Karen. Get my tag, it's okay. A45MFA. አሁን ያያችሁት ክሊፕ በዛካሪ ሊተም የቲክቶክ አካውንት የተወሰደ ሲሆን ከ3 ሚሊዮን በላይ እይታዎችን አግኝቷል። እና በቪዲዮው ላይ ኮሜንት የሰጡት ሰዎች በቀጣይ ጎማዋን እንዲያተነፍሰውና ቤቷን በእንቁላል እንዲደበድቡ አስተያየታቸውን ሲሰጡ የባስ በጋጠ ወጥ ባህሪው እንዲቀጥል ገፋፋው። ለክ ሰዎች በአጸያፊ ባህሪው እንደሚደሰቱና በተለይም ከዚህ ቀደም የለቀቃቸው ቪዲዮዎች ከ150 ላይክ በላይ ስለማያገኙ ምን እንደተሰማው መገመት አያስቸግርም። ባይምሮ ውስጥ ምናልባትም የዘነኛ ለመሆን ጊዜው እንደሆነ በማሰብ ከቤቱ ቀጥሎ ካሉት ጎረቤቶቹ ጋር የሚሳፈጥበትን አዳዲስ መንገዶችን በንቃት ያስብ ጀመር። ከቀናት በኋላ ዛክ ወደ ዱርሃም ቤት ሄዶ የጮኸ ኬረን ቫይራል ሆነን ሲል ተናገረ። ዛክ ሪከርድ ባረገው ሌላ ቪዲዮ ላይ የ21 ዓመት ልጇ ከሆነው ዊሊያም ዱርሃም ጁኒየር ጋር ሲጋጭ ያሳያል። እናም ከመኪናው ውጣ ብሎ ወደ ዛክ መኪና ሲሄድ ከዛ ዛክ ጩቤ እንደያዘ ይመልስለታል። ይህን የቀረጸውን ቪዲዮ ቲክቶክ ላይ የኬረን ልጅ ቪዲዮ ቫይራል መሆኑን አግኝቶ ከመኪናው ሊያወርደኝ ሞከረ በሚል ካፕሽን ፖስት አደረገው። እና አንድ የጽሑፍ ዘገባ እንደሚለው ፖሊስ ለዚህ ምላሽ በመስጠት ተጠያቂነቱን ዱርሃምና ሊተም ላይ አድርጓል። ነገር ግን በመርመራው መሰረት ምንም አይነት ክስ አልቀረበም። በተጨማሪም በአንዱ አንቀጽ ላይም ወደ ቤት እየሄደ ሳለ ከርቀት በአየር እንደሰማት ያሳያል። ስለዚህ ይህን አይታችሁ ዛክ ከእሷ ጋር መሳፈጡን የቀጠለና ሊሳለቅባት እየሞከረ እንደሆነ ግልጽ ነው። እናም በተቻለው መጠን ከእሷ ምላሽ ለማግኘት የማያደርገው ነገር የለም። ዛክ በ18 ዓመቱ በሰራዊት ውስጥ ወታደር ሆኖ በናሽናል ጋርድ ፕራይቬት ሆኖ ያገለግል ነበር። የሚያስገርመውም ይሄው ነው። የሀገር ዘብ አባል መሆን ማለት ስራ ሀገርህንና ማህበረሰብህን ማገልገልና መጠበቅ እንጂ ጎረቤትን ማስጨነቅና ማስቸገር አልነበረም። እና በጊዜው ይለቃቸው የነበረውን ቪዲዮዎች ተመልክታችሁ ከሆነ ስለሌለው የሚያስብ ጭንቅላት እንደሌለው ትረዳላችሁ። ለምሳሌ ከለቀቃቸው አንዳንዱን ብናይ የወጣለት ወጠጤ እንደሆነ ያስረዳናል። የዘረዘራቸው የባህሪ መገለጫዎች ጥሩ እንደሆኑ ወይም አራዳ የሚያስመስለው መስሎት ይሆናል። ነገር ግን የተገላቢጦሽ ሆኖ አብዛኛው ሰው ሊመቸው የማይችለው አይነት ባህሪ አለው። በወጣትነቱ በፖሊስ ከተያዙ መዝገቦች መሃል ቀላል ጥቃት፣
የሽብር ዛቻና የወንጀል ታሪክ አለው። ይህን ከግምት ውስጥ በማስገባት ሳክ ችግር ፈጣሪ እንደሆነ መረዳት እንችላለን። የሚያስገርመው ነገር ደግሞ የዱርሃም ቤተሰብ ይህንን ነገር ሁሉ ህጋዊ በሆነ መንገድ በፍርድ ቤትና በህግ አስከባሪ በኩል ለመፍታት ሞክረው ነበር። ነገር ግን ፖሊሶች ብዙ እገዛ አላደረጉም እና በኮቪድ-19 ምክንያት ፍርድ ቤቶች እንዲዘጉ ተደርጎ ነበር። እዚህ ላይ እንደተገለጸው የዱርሃም ጠበቆቻቸው እንደገለጹት ከቪንላንድ ፖሊስ በተደጋጋሚ እርዳታ ጠይቀዋል። ነገር ግን በተደጋጋሚ በሊተም ላይ ያቀረቡት ቅሬታቸውን መፈረም እንደማይችሉ በተደጋጋሚ ነግረዋቸዋል። ምክንያቱም ፍርድ ቤቶች በኮሮና ቫይረስ ወረርሽኝ ምክንያት ፍርድ ቤቶች ተዘግተው ነበር። እናም የመጣውን ወረርሽኝ በቁም ነገር መያዙ እንደተጠበቀ ሆኖ ነገር ግን የፖሊስ እርዳታን የሚፈልገን ሰው የህግ ቅሬታቸውን ችላ ማለት አይገባም ነበር። ጎረቤት በግልጽ እያሸበራቸው ከህግ አስከባሪዎች እርዳታ ካላገኙ ከማን ያገኛሉ? በአካባቢው ያሉ ህግ አስከባሪዎችም ሳይቀር ነገሩን እያወቁ ችላ ብለዋል። ስለ የትኛው ክስተት እየተናገረ እንደሆነ ግልጽ ባይሆንም ዛካሪ ሌተም አንድም ፖሊስ የቪዲዮ ማስረጃ ቢመለከት እንኳን ምንም አይነት እርምጃ እንደማይወስድ የሚያረጋግጥ ቪዲዮ አጋርቷል። But you won't do anything even though you saw video proof, correct? Correct. Okay. For your video, that is correct. Thank you. Say what's up, TikTok. TikTok? Yeah, say what's up. ታዲያ ይህን ተከትሎ ማንም እንደማይረዳችሁ ስትገነዘቡ ነገሮችን በራሳችሁ መንገድ ለመፍታት መሞከራችሁ አይቀሬ ነው። እንዳለመታደል ሆኖ አቶ ዱርሃምን ለማድረግ ሲሞክሩ ነገሮች ወዳልተጠበቁ አቅጣጫ ሄደዋል። ምክንያቱም ሜፎር ላይ ዛክ መኪናውን የአቶ ዱርሃም የ17 ዓመት ልጅ ቢስኪሌቱን እየነዳ ወዳለበት መንገድ በማስገባት ያኔ ነበር አቶ ዱርሃም ነገሩ አንገሽግሾት በመጨረሻ ከሁለት ዓመት በኋላ ዛክን ፊት ለፊት እንደወንድ ለመጋፈት የወሰነው። በተለይ ዛክ አሁን ልጅ ስላልሆነና 18 ዓመት እንደሆነ ግምት ውስጥ በማስገባት ነገሮች ወደ አካላዊ ግጭት እንኳን ካመሩ በልጆች ጥቃት ክስ ስለማይቀርብበት ዝምታውን ለመስበር ይገፋፋው ይመስላል። ዛክ ልጁን ለመምታት እየሞከረ ሳለ ዱርሃም የሌተምን መኪና ለመዝጋት መኪናውን ፊት ለፊት አቆመ። ካትሪንም በስልኳ ሪከርድ በማድረግ በልጇ ላይ በተፈጠረው ክስተት ሌተምን ተገዳደረችው። የተቀረጸው ቪዲዮ ሌተም ካትሪን ላይ ክርኑን ሰንዝሮ ካትሪንን ወደ ኋላ በመግፋት ስልኳን ካስጣላት በኋላ ወደ ቤቱ በፍጥነት ይገባል። በሚያስገርም ሁኔታ በ18 ዓመቱ ሚስት አግብቶ የነበረው ዛካሪ ሌተም ወደ ቤቱ ሲደርስ ሚስቱ ወደ ውጭ ወጥታ የዱርሃም ልጆች እነ ዛክ መኖሪያ ቤት ድረስ ሲመጡ ለመጋፈጥ በስልኳ የሚፈጠረውን መቅረጽ ጀመረች። የዱርሃም ቤተሰብ በዚህ ሁኔታ ውስጥ ስለነበሩ በቡድን ዛክን ለማፋጠጥ ሄዱ። ሴራ ሌተም ማለትም የዛክ ሚስት ለዱርሃም ልጆች በቀጣይ ከቤት ውስጥ የሚወጣውን ነገር እንደማይፈልጉትና በግልጽ ቢመለሱ እንደሚሻል ነገረቻቸው። ብዙም ሳይቆይ ዊሊያም ዱርሃም በመኪናው ይደርሳል። የሌተም ጠበቃ እሱና ባለቤቱ በቪዲዮ ላይ በግልጽ ከንብረታቸው ወይም ከይዞታቸው እንዲወጡና እንደማይቀበሏቸው ሲናገሩ ጥርት ብሎ እንደሚሰማ ጠቁመዋል። አቃቤ ሕጉ እንዳነሳውም የዱርሃም ቤተሰብ ምንም ነገር ባይታጠቁም ከገዛ ይዞታቸው አልፎ የሌተም አያቶች ይዞታ ላይ ገብተው ነበር። ነገሮች ወደ መጥፎ እየተቀየሩ ሄዱት እዚህ ጋር ነው። ምክንያቱም በታሪኩ ቀደም ብለን እንዳነሳ ነው ዛክ በፍጥነት ወደ ቤቱ ከተመለሰ በኋላ ከቤቱ ቢላና ስታንገን ወይም የቴዘር ሽጉጥ ይዞ የዱርሃም ቤተሰብን ለመጋፈጥ ወደ ውጭ ተመለሰ። ዛካሪ ሌተም ወደ ውጭ ከተመለሰ በኋላ የያዘውን ስታንገን ከልጆቹ በአንዱ ላይ ተኮሰው። ከዛ ዊሊያም ዱርሃም ዛክ በያዘው ቢላ እጁን ጨርፎት ወደ ጋራዡ አፈገፈገ። ነገር ግን በዚህ ብቻ አላቆመም። ምክንያቱም ከዚህ በኋላ አቶ ዱርሃም ዛካሪ ሌተምን ተከትለው ዛክ ወደሚሄድበት ጋራዥ አመሩ። እዚህ ላይም እንደሚለው ለአጭር ጊዜ ቢሆንም አደገኛ ግርግር ተከስቶ ነበር። በዚህ ጊዜ በተደጋጋሚ በያዘው ሽጉጥ ሲተኩስና የዛካሪ ሌተም ሚስትን ቢላውን እንዲጥል ጠየቀችው። በሚያሳዝን ሁኔታ የአቶ ዱርሃምን ሞት ያስከተለው ከብብቱ በታች ወቅቶት ሳምቦ ስለተበሳ የሞተው በዚህ ቁስል እንደሆነ ይታመናል። የዛካሪ ሌተም ጠበቃ የሆነው ፔሪ ደንበኛው ዊሊያም ዱርሃምን በሶሻል ሚዲያ ታዋቂነትን ለማግኘት በማሰብ ወደ ሞቱ ነርቱታል በሚለው አስተያየት ላይ አስተያየት እንዲሰጡ ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። ምክንያቱም አሁን ላይ ዱርሃም ቤተሰብን የሚወክሉ ጠበቆች ዛክ ከዱርሃም ቤተሰብ ጋር ያለማቋረጥ ለመጋጨት የሚሞክርበት ምክንያት ከእነሱም ያገኘውን ሪያክሽን ሪከርድ በማድረግ ቲክታክ ፌመስ ለመሆን ነው ብለው ያስባሉ። የዚህ ጉዳይ እንዲህ መሆን ላይ ቲክታክ በትንሹም ቢሆን ሚና ቢኖረውም የዛካሪ ሌተም ግልፍተኝነትና ቸልተኝነት ከአንዳንድ ያልተገባ አስተያየት ከሚሰጡ ሰዎች ጋር ሲደባለቅ ወደዚህ አሳዛኝ ሁኔታ አምርቷል። ዛካሪ ሌተም እስካሁን ድረስ ድርጊቱ ራሱን ለመከላከል እንደሆነ በመግለጽ በመጀመሪያ ደረጃ የሰው ግድያ ወንጀል ተከሷል። እንደሚጠበቀው የአቶ ዱርሃም ሚስትና ሁለት ልጆቹ ወደ ዛካሪ ሌተም አያቶች ይዞታ ስላለፉ በቀላል ጥቃትና በደል ክስ ተከሰዋል። ለተፈጠረ ለመግባባት አስተዋጽኦ ቢያደርጉም ነገር ግን ጠበቆቻቸው በቤተሰቡ ላይ የተመሰረተውን ክስ እንዲቋረጥና ዛካሪ ሌተም በመጀመሪያ ደረጃ በነፍስ ማጥፋት ወንጀል እንዲከሰስ ጠይቀዋል። ቢሆንም ጉዳዩን የምትከታተለው ዳኛ እስከሚቀጥለው የፍርድ ቤት ቀጠሮ ድረስ ማለትም እስከ 2021 ሜይ ድረስ ዛክን ማሰር ተገቢ ሆኖ አላገኘችውም። የችሎቱ ቀን እስኪደርስ ነጻ ስለተለቀቀ ዛካሪ ሌተም ወደ ፍሎሪዳ ተንቀሳቀሰ።
እዛም ሄዶ አርፎ አልተቀመጠም። አንዱን ሞተረኛ AK-47 በሚመስል መጫወቻ ሽጉጥ አስፈራርቶ በጃንዋሪ ወር ተይዟል። ክሱን አስመልክቶ ምግሩ ላይ ታስሮ የነበረው መከታተያ ተፈታለት። ነገር ግን በኒውጀርዚ የነበረው ቅድመ ችሎት ከተሰረዘ በኋላ እንዲታሰር ማዘዣ ወጥቶ ወደ ኒውጀርዚ ተመልሷል።